ኢትዮጵያ 2.2 መጠን ያዘ የኮሮና ቫይረስ ክትባት በዛሬው ዕለት ለመጀመሪያ ጊዜ ወደ ሀገር ውስጥ አስገብታለች። ክትባቶቹ በህንድ ሴለም ኢንስቲትዩት የተመረተ የአስትራዜንካ ክትባቶች ናቸው። በኢትዮጵያ አየር መንገድ ተጓጉዞ ክትባቶቹ ቦሌ አየር ማረፊያ ሲደርሱ የጤና ሚኒስትር ዶክተር ሊያ ታደሰና የአውሮፓ ህብረት የዓለም ጤና ድርጅትና የሌሎች ሀገራት ተጠሪዎች ተገኝተውበታል። ኢትዮጵያ ለመጀመሪያ ጊዜ የኮቪድ-19 ክትባትን መረከብ ስለቻለች ነው። ይሄ ትልቅ ቀን ነው፣ እንደ ሀገር ትልቅ ቀን ነው። የኮቪድ-19 ክትባት ዛሬ 2.2 ሚሊዮን የመጀመሪያውን ከኮቫክስ ከተሰኘው ዓለም አቀፍ ጥምረት ኢትዮጵያ ተረክባለች። አስትራዜነካ የሚባለው በቅርቡ በተለያዩ ሀገራት እየተሰራጨ ያለው ክትባት ነው ዛሬ የገባው። የዓለም ጤና ስጋት የሆነው የኮሮና ቫይረስ ፈዋሽ መድኃኒት ባይገኝለትም መከላከያ ክትባት ግን ሀገራት ለዜጎቻቸው እየሰጡ ይገኛሉ። ወደ ሀገር ውስጥ የገባው ክትባቱ በጥቂት ቀናት ውስጥ ተደራሽ እንደሚሆንም ተገልጿል። በዓለም ጤና ድርጅት መሰረት ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች የመለየት ሰፊ ስራ መሰራቱም ነው የተገለጸው። ቅድሚያ ማን ነው የሚሰጣቸው የሚለውን ሲሰራ ቆይቷል። በዛም መሰረት እንግዲህ በተለይ በስራቸው ከፍተኛ ተጋላጭ የሆኑ በተለይም የጤና ባለሙያዎችና ጤና ተቋማት ውስጥ የሚሰሩ ሰራተኞች በሙሉ ቅድሚያ የሚሰጣቸው ሲሆን በቀጣይም እንደዚሁ በስራቸው ተጋላጭ የሆኑና በተለይ ደግሞ ተጓዳኝ በሽታ ያላቸው እና እድሜያቸው ከፍ ያሉ ሰዎችን ታርጌት አድርጎ የሚሰጥ ይሆናል። የጤና ሚኒስትሯ ዶክተር ሊያ ታደሰ ክትባቱ ኢትዮጵያ ማግኘቷ እንኳን ደስ አላችሁ መልእክትም አስተላልፈዋል። ዛሬ ትልቅ ቀን ነው። እንደ ሀገር በዓለም አቀፍ ደረጃ እየተሰራጨ ያለው ክትባት እንደ ሀገር እኛም ማግኘታችን በጣም ደስ የሚያሰኝ ዜና ነው። ስለዚህ ሁላችንንም እንደ ሀገርም እንኳን ደስ አለን ለማለት ወዳለሁ። በአሁኑ ወቅት በኢትዮጵያ ይህ ዜና እስከተጠናቀረበት ሰዓት ድረስ በኮሮና ቫይረስ ሳቢያ 164,000 ዜጎች በቫይረሱ ሲያዙ 2,404 ዜጎች ህይወታቸውን አጥተዋል።